የሰው ልጅ አምሮ መቆጣጣ ሰላም ጤና ይስጥልኝ የቻናሌ ቤተሰቦች ዛሬ አንድ ወሳኝ ነገር ይዤላችሁ መጥቻለሁ አብራችሁኝ ቆዩ ባለማችን ላይ የተሳካላችሁ መሪዎች የተሳካላችሁ ዘፋኞች የተሳካላችሁ የመድረክ ሰዎች የተሳካላችሁ የቢዝነስ ሰዎች ውጤታማ ፈላስፎች ሴት ልጅ በማማለል የሚታወቁ ሰዎች ወዘተ የሚጠቀሙባቸው ወሳኝ ቃላትና በተግባርም የሚገልጿቸው ነገሮች አሉ። በተለይ እነዚህን ቃላቶች ነጮቹ በደንብ ይጠቀሙባቸዋል። ስለዚህ እርሶም እነዚህን ቃላቶች በንግግሮ ቢጠቀሙ በተግባርም ቢያሳዩቸው የሰውን አእምሮ በፍጥነት ይቆጣጠራሉ ይበልጥም አሳማኝ ይሆናሉ። ይህ ደግሞ ለእርሶ አስደሳች ዜና ነው። አብራችሁን ቆዩ። አንደኛ አንተ ወይንም አንቺ ለምን አንተ ወይንም አንቺ የሚለው ቃል ኃይለኛ ሆነ? ብዙዎቻችን የሆነ ነገር ስንባል ለኔ ብላል ምን አለው ብለን ማሰብ እንወዳለን። ምክንያቱም ራስ ወዳዶች ነን። ስለኛ እንዲወራ ስለኛ እንዲታሰብ እንፈልጋለን። የሆነ ነገር ትኩረታችን እንዲስበው ከተፈለገ ከኛ ጋር መገናኘት አለበት። ይህን ቃል የነበቁበት ሰው በፍቅር ህይወት አፍቃሪው ተፈቃሪውን ለማስደሰት በፖለቲካ ተመሪው ህዝቡን ለመምራት እንዲሁም በቢዝነስ ደንበኞቹን ለማስደሰት የቢዝነስ የሽያጭ ባለሙያዎች ተጠቅመውበታል። አንተ ወይንም አንቺ የሚለው ቃል ኃይል ያወቁ ሰዎች የሰውን አእምሮ ለመቆጣጠር ለብዙ ዓመታት ተጠቅመውበታል። እሱም ይህን ቃል ሊጠቀሙበት ይችላሉ። ስለ ራስዎ ሳይሆን ስለ ሰው ያውሩ። ማሳመን ስለሚፈልጉት ሰው እያሰቡ እንደሆነ ይናገሩ። ስለ ሰው እንደሚያስቡ የሚያሳብቁ ነገሮችን ያድርጉ። በንግግሮቹ መሃል ስለ ሰው ያውሩ። እንዲሁም በሚያወሩበት ጊዜ አንተ አንቺ የሚለውን ቃል ደጋግሞ ይጠቀሙ። የሚሸጡት ነገርም ካለ ለሰው አስበው እንደሆነ ወይንም ደግሞ ሰው የሚመለከተው ጉዳይ መሆኑን አንተ አንቺ ስላንተ ስላንቺ ያሉ ይጠቀሙ። በፍጥነት የሚያወሩን ሰው ቃል ይሰባሉ። በፍጥነትም የሰውን አምሮ መቆጣጠር ይችላሉ። ሁለተኛ ኃይለኛው ቃል ነጻ። የዚህ ቃል ኃይል የቢዝነስ ሰዎች በደንብ የገባቸው ይመስላል። ምክንያቱ ደግሞ ብዙ ጀማሪ ቢዝነሶች የሰውን ቀልብ ለመሳብ የነጻ ስጦታ ሲሰጡ ይታያሉና። የሰው ልጅ ነጻ ነገሮችን በብዛት የሚወድበት ምክንያት ገንዘብ በማውጣት ውስጥ የሚመጣበትን ስጋት ለመቀነስ ነው። ማለትም አንድ ነገር ሊገዛ የገዛው ነገር ትክክል ነው ወይስ ትክክል አይደለም፣ ሰዎች ይወዱታል ወይስ አይወዱትም፣ ገንዘብ አውጥቼ ቢከስርስ የሚል ወዘተርፈ ፍርሃት ስላለበትና ሳይደክሙ ማግኘት ሳይሰሩ መብላትን የመሰለ ነገር ስለሌለም ነው። ስለዚህ ለእርሶም በንግግሮቹ መሃል ይህን ቃል አስገብተው የሰውን አእምሮ ወዲያው መቆጣጠር ይችላሉ። ነጻ ስጦታ ይስጡ፣ በነጻ ያገልግሉ፣ በነጻ ብዙ ነገር ይስሩ፣ የሰውን አእምሮ ይቆጣጠራሉ። ሲቀጥልም ከሰው ምንም ነገር ፈልገው አይስሩ፣ እንዲሁም በነጻ ነው የምሰራው እያሉ ይናገሩ፣ ይሰራሉታል። ስራ ፈላጊም ከሆኑ በነጻ ያገልግሉ፣ የቀጣሪዎችን ቀልብ ይስባሉ። በንግግሮቹ መሃል ነጻ ነው፣ ነጻ ነው፣ ነጻ ነጻ የሚሉ ነገሮችን ይከታትሉ። በዚህ ጊዜ የሰሚዎችን አንደበት የሰሚዎችን ቀልብ ይስባሉ። ሶስተኛው ቃል አዲስ። የሰው ልጅ በባህሪው አዳዲስ ነገሮችን የማወቅ ጉጉት አለበት። የሆነ ነገር አዲስ ነው ከተባለና ከዚህ በፊት ያልነበረ ከሆነ ቀልቡን በጣም ይስበዋል። ለዛም ይመስላል ሶሻል ሚዲያ በጣም ከፍተኛ ተቀባይነትን ያገኘው። ምክንያቱ ደግሞ አዳዲስ ነገሮችን በየጊዜው ይዞ መምጣት ስለሚችል። ለዛም ይመስላል የዜና ዘገባቸውን ብሬኪንግ ኒውስ እያሉ ያልተሰማ ያልተነገረ ዜናን ለማወቅ የሚጓጓውን ህብረተሰብ በመቀስቀስ ብዙ ተመልካችን የሚያገኙት። ስለዚህ እርሶም የዚህን ቃል ኃይል ተረድተው በንግግሮቹ ውስጥ ይህን ቃል ይጠቀሙ። አዲስ ነው፣ አዲስ ነገር፣ አዲስ ፈጠራ፣ አዲስ ፊልም፣ አዲስ ሙዚቃ፣ አዲስ ዜና፣ አዲስ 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 ብቻ አዲስ። የሰውን አእምሮ ወዲያው መቆጣጠር ይችላል። ወዲያው የሚፈልጉት ሰው ስለ እርሶ እንዲያስብ ወይንም ደግሞ ስለሚሸጡት ስለሚያደርጉት ነገር በሙሉ እንዲያስብ ያደርገዋል። ሶስተኛው ቃል አዲስ ነው። አራተኛው ቃል አሁን። አሁን የሰው ልጅ አእምሮ የሚገዛው ሌላኛው ቃል ደግሞ አሁን የሚለው ቃል ነው።
ይህን ቃል በንግግሮች ውስጥ ይጠቀሙትና ለውጡን ይመልከቱት። ዋናው ሐሳብ ያለው የሰው ልጅ አእምሮ ማዘግየትን ይወዳል። ይህ የሆነበት ምክንያት ደግሞ ለመርሳት ስለሚመች ነው። ነገር ግን እርስዎ አሁን መደረግ እንዳለበት ሲናገሩ መርሳት ስለማይቻል በፍጥነት እርምጃ ለመውሰድ እርስዎም በሚሉት ነገር ለማመን ይገደዳሉ። ማንኛውም ሰው እንዲዘናጋ ይፍቀዱ። አሁን እንዲሆን ያድርጉ። በኋላ እንደውላለን ካልዎት የመደወሉ ነገር ያጠራጥራል፣ ምክንያቱም ይረሳልና የሰው ልጅ አእምሮ ባህሪ ስለሆነ። በኋላ ሰራለሁ ካልዎት አይመኑ፣ አይሰራውምና። በኋላ እንሄዳለን ካልዎትም አይመኑት፣ ይረሳዋልና። ሁሉም ነገር አሁን እንዲሆን ያድርጉ። አሁን አሁን ወዲያው ውጤታማ ይሆናሉ። አሁን ንግግሮች ውስጥ ጨምሩትና የሰውን አእምሮ ይቆጣጠሩ። በፍጥነትም ስለ እርስዎ እንዲያስቡ ያድርጉ። አሁን አምስተኛውና የመጨረሻው ቃል ሚስጥር። የሰው ልጅ ጥልቅ ፍላጎት ማንም ሰው የማያውቀውን ነገር የማወቅ፣ ማንም ሰው ያልደረሰበት ቦታ የመድረስ፣ ማንም ሰው ያልነካውን ነገር የመንካት ጥልቅ ፍላጎት አለው። ሚስጥርን የማወቅ ሚስጥር። የዚህን ቃል ኃይል የተረዱ ሰዎች በደንብ ተጠቅመውበታል። ለምሳሌ ቢሊዮነር የመሆን 10 ሚስጥሮች፣ የተሳካ ህይወት ሚስጥር፣ የቤርሚዳ ውስጥ ሚስጥር፣ የዩቲዩብ ሚስጥር። ሚስጥር የሚለውን ቃል መስማት ከጀመርን በጣም ከርመናል። የሚያስገርመው እነዚህን ቃላት የተጠቀሙ ሰዎች ውጤታማነታቸው አለማጠራጠሩ ነው። ያሳምናሉ፣ የሰውን ቀልብ ይስባሉ፣ የሰውንም አእምሮ ይቆጣጠራሉ። ስለ እነሱ እንዲያስቡም እነሱ የሚፈልጉትን እንዲያደርጉም ማድረግ ይችላሉ። ሰውም ይህን ቃል በተለያዩ የህይወት ዋልታው ላይ ይጠቀሙበት። ነገሩ በትንሽ ሰው እጅ ያለ ሚስጥርና መሆኑንና ሊያሳምኑት የፈለጉት ሰውም የሚስጥሩ ተካፋይ መሆን እንዳለበት ይንገሩት። በአጠቃላይ ነገሮቹ ሚስጥር እንደሆኑ ያስመስሉ። ስለዚህ በንግግሮት፣ በተግባሮት፣ በአጠቃላይ አንተ አንቺ የሚለውን ቃል እንዲሁም ነፃ የሚለውን ቃል አዲስ መሆኑን እንዲሁም ደግሞ ጊዜው አሁን መደረግ እንዳለበትና ይሄ ነገር ከብዙዎች የተሸሸገ ሚስጥር መሆኑን ይናገሩ። በፍጥነት የሰውን ልጅ ቀልብ መቆጣጠር ይችላሉ። የፈለጉትንም ሰው ማሳመን ይችላሉ። የዛሬውን አበቃሁ። በሌላ ጊዜ ደግሞ እንዲሁም ሌሎች ነገሮችን ይዤ እመጣለሁ። አብራችሁ ስለነበራችሁ አመሰግናለሁ።